እታች ሄደ ማርፍ ተቻለሽ እኔ እስከዛው ማለቴ አንሶላ ልቀይር ምናምን የሚበላ ነገር አዛለሁ እኔ ፈልክሽው መጠየቅ ትቻለሽ ምንም አልፈልግም ኮሬ እኔ በዚህ ሰዓት አንድ ነገር ብቻ ነው የምፈልገው ቃልህን ጠብቅ ለማንም ምንም አትናገር ለኢምርም ቢሆን ጎኒስ ለማንም አልተናገርኩም ደግሞ ማልናገርም እና መቼ ምንም አልናገርም ኢምር ምንም ነገር አያውቅም እና መቼም አያውቅም በሱ ምን ሳሎን አንጥፍልኝ አልጋህ ላይ መተኛት አልችልም እና ባከፈሪያ ስትመጣ ሂድ